ሰላም ሰላም ውድ ፎር ኤልስ ስኪልስ አካዳሚ ቤተሰቦች፣ ዛሬም እንደተለመደው ከባለፈው ክፍል የቀጠለ ማለትም ካይንድስ ኦፍ ሴንቴንስ ብለን ከጀመርነው ክፍል ሁለተኛውን ክፍል ስለ ኢንትሮጌቲቭ ሴንቴንስ የምናየራ ይሆናል ማለት ነው። ኢንትሮጌቲቭ ሴንቴንስ ከብዙ አይነት ቨርቦች ጋር በብዙ ሁኔታ ሊመጣ ይችላል ማለት ነው። ዛሬ ግን ኢንትሮጌቲቭ ሴንቴንስ ወይም ሜን ቨርብስ ከሜን ቨርብ ከምንላቸውን ተጠቅመን ኢንትሮጌቲቭ ኦር ጥያቄ አዊ አረፍተ ነገር የምንለውን እንዴት አድርገን መመስረት እንችላለን የሚለውን የምናይበት ክፍል ይሆናል ማለት ነው። ወደ ሜን ቨርብ ስናልፍ ያው እንደተለመደው ሶስት አይነት ሜን ቨርቦች አሉን ማለት ነው። የመጀመሪያው ስቴት ኦፍ ቢንግ ቨርብ የምንለው ስለ ማንነትና ምንነት የምናወራበት አይነት ቨርብ ይሆናል ማለት ነው። ሁለተኛው ደግሞ ፖሰሲቭ ቨርብ የምንለው ስላለን ንብረት አለኝ የለኝም ብለን የምናወራበት ለማውራት የምንጠቀምበት የቨርብ አይነት ነው ማለት ነው። ሶስተኛ ደግሞ አክሽን ቨርብ የምንላቸው ምን አደረግኩ ምን አላደረግኩ ስለ ድርጊቶች የምናወራበት የቨርብ አይነት ነው ማለት ነው። ስቴት ኦፍ ቢንግ ቨርብ ስንል ያው እንደምናውቀው ፓስት፣ ፕሬዘንት እና ፊውቸር የሚባሉ የቨርብ አይነቶች አሉ። ወዝ እና ዌርን ስንጠቀም ስለ ፓስት ላይ ለማውራት የምንጠቀምባቸው የቨርብ አይነቶች ናቸው። አም አር ኢዝን ደግሞ ስንጠቀም ፕሬዘንት ላይ ነው። ዊል ቢ የሚለውን ደግሞ ስንጠቀም ፊውቸር ላይ እንደምንጠቀም ከዚህ በፊት ስለ ቨርብ ስናወራ አይተናል ማለት ነው። እነዚሁም ወደ ፖሰሲቭ ቨርብ በምናልፍበት ጊዜ ሀድ አለ ፓስት ላይ፣ ሀቭ እና ሀዝ ደግሞ ፕሬዘንት ላይ እንጠቀምባቸዋለን ማለት ነው። ዊል ሀቭ ያው እንደተለመደው ፊውቸር ፖሰሲቭ ቨርብ ኦር ፖሰሲቭ የሆኑ ነገሮችን ለመግለጽ ስንጠቀም ዊል ሃቭ የሚለውን ቨርብ እንጠቀማለን ማለት ነው። ያው አክሽን ቨርብ ስንል ስለ አክሽን ቨርብ በምናወራበት ጊዜ አክሽን ቨርቦች በጣም ብዙ ከመሆናቸው የተነሳ በዲድ እና ዱ ዳስ ዊል ዱ በሚባሉት ተወክለው ይቀመጣሉ ማለት ነው። ስለዚህ አሁን ስቴት ኦፍ ቢንግ ቨርብ የምንላቸው ቨርቦች ኢትስ ናውን ቨርብ የራሳቸው የሆኑ ቨርቦች ናቸው። ፖሰሲቭ ቨርብ የምንለው ደግሞ ራሱን የቻለ የራሱ የሆነ ቨርብ ነው ማለት ነው። ወደ አክሽን ቨርብ ስንሄድ ዱ ዲድ ዳዝ፣ እነዚህ የራሳቸውን ችለው እንደ አክሽን ቨርብ ልንጠቀምባቸው እንችላለን። እንዲሁም ሌሎች አክሽን ቨርቦችን ወክለው በጽሁፍ መልክ ለመግለጽ ኤግዛምፕል ለመስራት እንጠቀምባቸዋለን ማለት ነው። ስለዚህ ለዛሬ ሜን ቨርቦችን ተጠቅመን እንዴት አድርገን ነው ጥያቄ መመስረት የምንችለው፣ ጥያቄ መጠየቅ ስንፈልግ የሆነን ሰው እንዴት አድርገን ነው መጠየቅ የምንችለው የሚለውን የመጀመሪያውን ክላስ እናያለን ማለት ነው። ሜን ቨርቦችን ስናይ የመጀመሪያውን ስቴት ኦፍ ቢንግ ቨርብስ ተጠቅመን እንዴት አድርገን ነው ጥያቄ መጠየቅ የምንችለው የሚለውን የምናይ ይሆናል ማለት ነው። ከዛ በፊት ግን ስትራክቸር ኦፍ ኢንትሮጌቲቭ ሴንቴንስ የምንለው እነዚህ ጥያቄያዊ አረፍተ ነገር የምንላቸው የስትራክቸር ማለት የአረፍተ ነገሩ አወቃቀር ምን ይመስላል የሚለውን እናያለን ማለት ነው። ከዛ በፊት ግን ስቴትመንት ዲክላሬቲቭ ሴንቴንስ የምንላቸው ከአንዱ ስቴትመንት ወር የሴንቴንስ አይነት ነው። ስለዚህ ይህ ስቴትመንት ወር ዲክላሬቲቭ ሴንቴንስ የምንላቸው ስለ አለው ነግባራዊ ሁኔታ የምንጠቀምበት የምናወራበት ሴንቴንስ አይነት ነው ማለት ነው። ስለዚህ ያው እስከ ዛሬ እንዳየናቸው ሴንቴንስ ኖርማል ሴንቴንስ የምንላቸው ኦር ዲክላሬቲቭ ሴንቴንስ የምንላቸው ሰብጀክት፣ ቨርብ ከዛ ኮምፕሊመንት ያካታሉ ማለት ነው። ሰብጀክት መጀመሪያ ላይ ይመጣል፣ ከዛ ቨርብ ይኖራል፣ ከዛ ኮምፕሊመንት ማለት ነው። በዚህ መልኩ ናቸው ሴንቴንሶች ተዋቅረው የምናገኛቸው ማለት ነው በእንግሊዘኛ አረፍተ ነገር ህግ መሰረት። ነገር ግን ወደ ኢንትሮጌቲቭ ሴንቴንስ በምንመጣበት ጊዜ ቨርብ ላይ ቨርብ እና ሰብጀክት ቦታ ይቀያየራሉ ማለት ነው። ቨርብ በኢንትሮጌቲቭ ጊዜ መጀመሪያ ይመጣል፣ ከዛ በኋላ ሰብጀክት፣ ከዛ በኋላ ኮምፕሊመንት ይሆናል ማለት ነው። ስለዚህ በዚህ መሰረት ኢንትሮጌቲቭ ሴንቴንሳችንን ፎርም ማድረግ እንችላለን ማለት ነው። ስለዚህ ዲክላሬቲቭ ሴንቴንስ የተቀመጡ ሴንቴንሶች ካሉ እነሱን ቀይረን ወደ ቨርብ አይሚን ወደ ኢንትሮጌቲቭ ሴንቴንስ ፎርም መጻፍ እንችላለን፣ ኦር ገለብጠን መመለስ እንችላለን ማለት ነው። ኦር ደግሞ በሌላ አነጋገር ኢንትሮጌቲቭ ሴንቴንስ ሆነው በኢንትሮ ጥያቄያዊ አረፍተ ነገር ከተጠየቅን መልሳቸው ሪቨርስ ነው ማለት ነው። በዛኛው በስቴትመንት እዚህ ጋር ባለው በዚህ መልኩ እንመልሳለን ማለት ነው። በዚህ እንጠይቃለን፣ በዚህ እንመልሳለን ማለት ነው። በዚህ የተቀመጡትን ደግሞ ለጥያቄ መሰረት ወደዚህ ቨርብ እና ሰብጀክትን ብቻ በማቀያየር ጥያቄ መጠየቅ እንችላለን ማለት ነው።
ስለዚህ ወደ interrogative sentence structure ላይ interrogative ደግሞ instead of being verb ያላችሁን አቀማመጥ ምን ይመስላል የሚለውን ስናይ ያም እንደምታዩት instead of being verbዎች አቀማመጣቸው እንደዚህ ነው I am I was I will be እያለ ነበር ከዚህ በፊት structure of sentence or statement declarative sentence የምንለውን መደበኛ የሆነ ያረፍተ ነገር አቀማመጡ ማለት ነው we you they ስንል ደግሞ are we will be we are you are they are እንላለን ማለት ነው እንዲሁም past ሲሆን we were you were they were ይያል ሰርተናል he she it የምንለውን በመጠቀምበት ጊዜ past ሲሆን was ተጠቅመናል present ሲሆን is ተጠቅመናል ማለት ነው እንዲሁም will be የሚሉት ደግሞ ለሁሉም እንደሚጠቅሙ አይተናል ማለት ነው ይሄ እንግዲህ ምን ይባላል declarative sentence structure ነው ከዚ አይ አም ካልኩ በኋላ የሚከተለው ኦብጀክት የምንለው ኦር ኮምፕሊመንት የምንለው የሴንቴንስ ማሟያ አካል ይሆናል ማለት ነው ስለዚህ ጥያቄው ኦር ማንኛውም የምትናስተላልፈው መልእክት በእነዚህ ሁለቱ ነገሮች ላይ ዲፔንደንት ነው እዚህ ጋር ሰብጀክት አለ እዚህ ጋር ቨርብ አለ ማለት ነው ይሄ ሁለቶቹ በማቀያየር ጥያቄ መጠየቅ እንችላለን ማለት ነው ለምሳሌ ያክል ሁለቶቹን እናቀያየራቸው አም አይ ዋዝ አይ ዊል አይ ቢ እንላለን ማለት ነው እንዲሁም ወደዚህኛው ስናቀያየረው ደግሞ አር ዊ ሹ ዌር ዊ ዊል ዴይ ቢ እንላለን ማለት ነው ስለዚህ ምን መጣ ማለት ነው ቨርብ ከመጀመሪያ መጣ ማለት ነው ኤክሴፕት ሶስተኛው ላይ ዊል ዊል ሞዳል ቨርብ ረዳት ቨርብ ስለሆነች ቀርማ ከመጣች ከሞዳል ረዳት ቨርብ ያላቸው ጥያቄዎች ያው ወደፊት የምናይ ይሆናል ከመጀመሪያ ከመጡ ቨርብ ሜን ቨርብ የምናየው ኦኬ ሰብጀክት ከተጠሎ እንደለመርን ይሆናል ማለት ነው ኢዝ እና ዋዝን ስንጠቀም ኢዝ ሂ ሺ ዊል ሺ ዊል ኢት ቢ ዊል ሺ ቢ እያልን ጠይቃለን ይሄ የፖዚቲቭ ሴንቴንስ ስትራክቸር ነው ማለት ነው ፖዚቲቭ እንደዚህ ከሆነ ኔጌቲቭ ደግሞ ምን ሊሆን ይችላል ብለን ስናይ እዚህ ጋር አይ ዋዝ አሉ ስለዚህ ወደ ኔጌቲቭ የምንቀርባቸው ጊዜ ኖት የሚለውን ቃል ነው የምንጀምረው ማለት ነው am i not እንላለን wasn't i won't i be እንዲሁም aren't we weren't you won't they be is ሲሆን ደግሞ isn't he wasn't she won't it be ሌላም ማገላለጽ ሊኖር ይችላል is he not is she not was she not እያለም ልንገልጸው እንችላለን ወደፊት ኤግዛምፕልስ እና የምናየው ይሆናል ማለት ነው ይህ ግን መደበኛ አቀማመጥ ያለው ነው ማለት ነው በመደበኛ ሆን ካረንትሊ እየተጠቀምንበት ያለው ነው የኔጌቲቭ ሴንቴንስ ፎርሜሽን ዳት ሚንስ ኢንትሮጌቲቭ ሴንቴንስ ጥያቄ ያረፍተ ነገር ስንመሰርት ስቴት ኦፍ ቢንግ ቨርቦችን ተጠቅመን በዚህ መልኩ ይሆናል ማለት ነው ወደ ስቴት ኦፍ ቢንግ ስናልፍ ስቴት ኦፍ ቢንግ ቨርቦችን የምንጠቀምባቸው ለምንድነው ካል ስለ ስም ለመጠየቅ ጾታ ሊሆን ይችላል ዘር ምንለው ሃይማኖት ዜግነት እንዲሁም ሌሎችን ታይም ሊሆን ይችላል እድሜ ሊሆን ይችላል ስለ ሙያ ስለ ፕሮፌሽን ስለ አይነት ስለ ባህሪ ስለ ቦታ ለምንጠይቅባቸው ምንገልጽባቸውም ጭምር የሆነ የሚገልጹልን ነው የቨርብ አይነቶች ናቸው ማለት ነው ስለዚህ እነዚህን ገለጾ ማለት እነዚህ ነገሮች በሙሉ ስቴት ኦፍ ቢንግ ቨርብን ተጠቅመን መጠየቅ እንችላለን እንደማለት ነው ማለት ነው ስለዚህ ወደ ኤግዛምፕሎች እናልፍ የመጀመሪያ የምናገኘው past interrogative የሚለው ነው past ስንል እንግዲህ ሁለት ቨርቦች አሉ በinterrogative በስቴት ኦፍ ቢንግ ቨርብ was እና were የምንላቸው ማለት ነው was-ን በምንጠቀምበት ጊዜ i she it የሚለውን እናገኛለን በእነዚህን ተጠቅመን was የሚለውን እንጠቀማለን ማለት ነው ወይም በምንጠቀምበት ጊዜ ደግሞ we they you የሚሉትን ሰብጀክቶች እንጠቀማለን ማለት ነው። ስለዚህ ወደ ኤግዛምፕሉ ስናልፍ ለምሳሌ ያክል was I clever student እንላለን። ጎበዝ ጠንካራ ተማሪ ነበርኩ ብለን እየጠየቅን ነው። where still ሊሆን ይችላል። መልሱ ምንድነው? you were clever student ሊሆን ይችላል። or ራሳችን ከመለስን ደግሞ i was clever student ስለዚህ መልስና ጥያቄው ምንድነው ልዩነት ያላቸው ማለት ነው ሁለቱም ማቀያየር አይ ዋዝ ዋዝ አይ ያው መልስ ሲመለስ እኔ ከሆንኩ አንድ ሰው ሲመልስልኝ ዩ ስለመሆን ዩ ዌር ክሌቨር ስቱደንት ብሎ መመለስ ይችላል ማለት ነው ሌላው ወዝ ሂ መሐመድ እንላለን
محمد نبر كان ملسوم اللي هوني جلال يتياكيو he was محمد إجلا باب بطال محمد نو or محمد نبر إيانا نو مالاتو بزي بالكو نغره تياكي ما تياكي من جلو would she doctor doctor نبرج she is or she was a doctor doctor نبرج she wasn't a doctor نلالن doctor نبرج አያችሁ ኔጌቲቭ እና ፖዚቲቭ ማመለስ እንችላለን ወዚ ትሬድ ካር ቀይ መኪና ነበር ኢት ዋዝ ሬድ ካር ቀይ መኪና ነበር እንላለን መልስ ሲሆን ማለት ነው ስለዚህ በዚህ መልኩ ነው ጥያቄያችንን እንትን እንላለን ለምሳሌ አክል ስንገለብጠው ኔጌቲቭ ስናረገው wasn't i clever student ጎበዝ ተማሪ አልነበርኩም was i clever student ጎበዝ ተማሪ ነበርኩኝ እዚህ ጋር አልነበርኩም አፍራሽ ይሆናል ማለት wasn't he muhammad محمد النبر محمد النبر ثياكيوچو بزي ملك يال معناتو wasn't she a doctor doctor النبرچ wasn't it right car قي ماكينا النبر يالكو يتيقو نو it wasn't right car لا قي كار ماكينا النبر بيي مملسلال she wasn't a doctor doctor النبرچ يالكو مملس يشلالو سلازي i he she it يميلوتن سنتتكم wasn't اندمتتكم ايتنا نيجيتيف سنناراغو دمو wasn't contraction form was not ሚለውን እንጠቀማለን ማለት ነው was not ስናረጋው ደግሞ long form of was notን ስንጠቀም እንዴት አድርገን መጠቀም እናለብን ያለን ማለት ነው አሁን ወደ where ስናልፍ where were students እንላለን ተማሪዎች ነበር ማለት ነው እንዲሁም where you hanna hanna ነበርሽ where they ethiopian ethiopian ነበሩ ይያል እየጠየቅ weren't we students ተማሪዎች አልነበርንም ይያል እየጠየቅ weren't you hanna hanna nabarshim afrash no hanna nabarsh hanna nabarshim nazila weren't the ethiopian ethiopian al nabaru iyal entayikallanu malatu selezi bezi melku where na wasn't tetekman tiyaqiyochin matayek inchilallen yihonnon yalhonnon malatnu so weren't sennel or isn't sennel or wasn't sennel weren't malat were not malatnu wasn't malat demo was not malatnu ስለዚህ ወደ አንድ ኤግዛምፕል ብናይ where we not students ማለት ይችላል weren't we students where we not students ፈጠን ለማለት አሁን ያን የሚያሻለ weren't you students weren't we students ተማሪዎች አልነበርንም where we not students ተማሪዎች አልነበርንም ሁለቱም ተመሳሳይ ነው ነገር ግን እዚህ ጋር ያለውን ስንጠቀም more weren't we students ስንል more አሁን ላይ common የተለመደው አጠቅ ይሄ ስለሆነ በዚህ መልኩ መጠቀም እንችላለን ነገር ግን ይሄንንም መጠቀም ክፋት የለውም ማለት ነው ስለዚህ past introgative ስለ ሐላፊ ጊዜዎች ስንጠይቅ የምንጠቀምበት ይሄን structure ይሆናል ማለት ነው ወደ present በሚናልፍበት ጊዜ አሁን ላይ ያለው ሁኔታ ማለት ነው dropping verb present ላይ am is are የሚል ነገሮችን ሶስት verbsዎችን እናገኛለን ማለት ነው አምን ስንጠቀም አይ የሚለውን ሰብጀክት ብቻ ነው የምንጠቀመው ኢዝን በመጠቀም በደሙ ሰርድ ፐርሰን ሲንጉላር እንላቸው ሂ ሺ ኢት የሚለውን እንጠቀማለን እንዲሁም አርን ስንጠቀም ደግሞ ዊ ዩ ዴይ የሚለውን ሰብጀክቶች እንጠቀማለን ማለት ነው ስለዚህ በዚህ መልኩ አም አይ ኢት ሺ ኢዝ ሂ አር ዊ አር ዩ አር ዴይ ይያል ከዚህ በኋላ ኮምፕሊመንቶችን ጀምረን መጠየቅ እንችላለን ማለት ነው am i lazy student ሰነፍ ተማሪ ነበርኩ or ነኝ you know አሁን ላይ present ስለሆነ am i lazy student ሰነፍ ተማሪ ነኝ ብለን እየጠየቅን መልሱ ምን ሊሆን ይችላል you ስለሚሆን you are lazy student እንላለን ሰነፍ ተማሪ ነህ ማለት እንችላለን you are not lazy student you aren't lazy student ያን መግለጽ እንችላለን ማለት ነው ማለት ማለት ነጌቲቭ ስናረጋው ደግሞ am i not student ተማሪ አይደለሁም እንዴ ብለን እየጠየቅን ነው ማለት ነው እዛ ጋር ነኝ እንዴ ይሄኛው ደግሞ አይደለሁም እንዴ ይሆናል ማለት ነው ወደ is ስንመጣ is he a doctor doctor ነው እንላለን is she a teacher መምህር ናት is it your car ያንተ መኪና ነው ያል እየጠየቀ ነው ማለት ኢዝን ከፊት ከዛ ሂሽ ያለ ኢት ከዛ በኋላ ደግሞ ምን ፈልገው አለ ለምሳሌ ዶክተርስ ነው ፕሮፌሽን ነው
teacher سنل profession your car سنل دمو possessive ያንተ መኪና ነው ይላል ስላልነው ንብረትን በዚህ መልኩ እንጠይቃለን ማለት ነው ወደ ኔጌቲቭ እንሄድ ደግሞ isn't he a doctor ዶክተር አይደለም እንዴ is he a doctor ዶክተር ነው እንዴ isn't he a doctor ዶክተር አይደለም እንዴ isn't she a teacher መምህር አይደለችም እንዴ እንላለን or ደግሞ isn't it your car ያንተ መኪና አይደለም እንዴ እንላለን ማለት ነው ስለዚህ is am በዚህ መልኩ ተጠቅመን ወደ አር ስናልፍ እንዴት ነው የምንጠቀመው አር ዩ ዶክተር ነላል ብዙ ጊዜ አር ዩ ክሬዚ አር ዩ ቲቸር አር ዩ ስቱደንት እያ ተማሪ ነህ እያልን እየጠየቅን ነው ማለት ነው አርንት ዩ ኤ ቲቸር መምህር አይደለህም እንዴ እንዴ አይ ዋዝ ቲንኪንግ ዩ አር ኤ ቲቸር ነላል አርንት ዩ ኤ ቲቸር መምህር አይደለህም አም ኖት ኤ ቲቸር Yes, I'm a teacher. ብለን ልመልስ እንችላለን። ስለዚህ በዚህ መልኩ ነው ጥያቄዎችን ማዘጋጀት or መጠየቅ ልንችለው የምንችለው ማለት ነው። እዚህ ጋርም ከአሁን ባለፈው ላይ አሁን ላይ ያየ ነው ማለት ነው። ፓስት ላይ ያየ ነው። Isn't ማለት is not ጋር እኩል ነው። Aren't ማለት ደግሞ are not ጋር እኩል ነው ማለት ነው። I'm not ያ aren't I'm not ጋር እኩል ነው ማለት ነው። ስለዚህ በዚህም example is he not a doctor? Isn't he a doctor? Is he not a doctor? በሁለቱም መልኩ መገለጽ ይችላል። ግን የትኛው ያምራል? Isn't he a doctor or is he not a doctor? በሁለቱም ይቻላል። ግን isn't he a doctor? Isn't it? እንላለን። አይደለም እንዴ? Isn't it? አይደለም እንዴ? Isn't she? አይደለችም እንዴ? Isn't he? አይደለም እንዴ? ያን እንጠይቃለን። በዚህ መልኩ presentን በአም በis በአር ተጠቅመን መስራት እንችላለን ማለት ነው። ወደ ፊውቸር ስናልፍ ያ ፊውቸር ላይ እንደምታውቁት will የሚል ሞዳል verb ነው። It is not mere verb, it is helping verb. ያ ረዳት የምንለው የverb አይነት ነው ማለት ነው። will እንጠቀማለን ከዛ በኋላ I, we, you, he, she, it ይሆናል። ነገር ግን እዚህ ጋር will እና will not እንጠቀም be አለ። is a main verb a root verb no malatno instead of being will be emilon will i be will we be will you be nela will he be won't i be won't you be won't she be eyalen tayikallen malatno will be will i be yeah positive no won't i be negative yonal malatno bazi melku tiyake metayek chilallo malatno will i be doctor ዶክተር ሆናለሁ ይያልኩ ነው ዛሬ አይ ተማሪ ነኝ ወደፊት ዶክተር ሆናለሁ ብየጠየቅኩ ነው ፖይንቴ እንዴት ነው ያስቆናል ያደርሰኛል ብለን እንጠይቅበት will he be teacher መምህር ትሆናለህ will he be soldier ወታደር ይሆናል will he be student will he be students ተማሪዎች ይሆናሉ ይያል እየጠየቅ ነው ወደፊት ነው የሚሆኑት እዚህ ቦታ ላይ Will I be a doctor after 7 years? ከሰባት አመት በኋላ ዶክተር ልሆን እችላለሁ? Will I be a teacher after 10 years or next year? Will I be a soldier? ወታደር ይሆናል ይያል ስለ ወደፊት ስለሚሆነው ነገር እየጠየቅን ነው ማለት ነው። ኔጌቲቭ ደግሞ ስናደርገው won't I be a doctor? ዶክተር አልሆንም። Won't you be a teacher? መምህር አትሆንም። Won't he be a soldier? ወታደር አይሆንም። Won't he be a student? ተማሪ አይሆንም ይላል። ስላልሆኑት ነገር ስለማይሆኑት ነገር እየጠየቀ ነው። Won't he be a soldier? ወታደር አይሆንም ብየጠየቁ። መልሱ he won't be a soldier ሊሆን ይችላል። እዚሁ ነው የምናዟዙረው መልሱን። He won't be a soldier. ወታደር አይሆንም። He will be a soldier. ወታደር ይሆናል ማለት ማለት ስለዚህ በአጠቃላይ አሁን እዚህ ጋር ስታዩት won't ማለት ያ will not ማለት ነው ስለዚህ will not won't ምንላቸው እነዚህ ነገሮች በሙሉ ያ willም ጀምሮ ሞዳል verb መሆናቸውን helping verb ረዳት verbዎች ስለሆኑ ከፊት መጥተዋል ስለዚህ በfuture ጊዜ ብቻ main verb ከ subject ቀጥሎ i be you እነዚህ subject ናቸው bb የሚሉት ደግሞ verbዎች ናቸው በዚህ መልኩ ይመጣል ማለት ነው ለምሳሌ አክል will you know be
a teacher ማለት እንችላለን ግን won't you be a tutor won't you be a teacher የሚለውን ይመረጣል ማለት ነው ስለዚህ ዛሬ ያየናቸው interrogative sentences main verb በተለይ still of being verbዎችን ተጠቅመን no አይደለም የሚሉትን ጥያቄዎች ለመጠየቅ የምንጠቀምበትን system አው ጥያቄዎች እንዴት መፍጠር እንደምንችል አይተናል ማለት ነው ስለዚህ በዚህ መልኩ የዛሬውን ትምህርት እንጨርስና የሚከተለውን ክፍል possessive verbዎችን ተጠቅመን ማለትም had have has will have የሚሉትን ስላለን ነገሮች አለህ እስክሪብቶ አለህ ደብተር አለህ ቴሌቪዥን የለህም ስልክ የለህም እያል እንዴት አድርገን መጠየቅ እንደምንችል የምናይበት ክፍል ይሆናል ማለት ነው ስለምትከታተሉን ስለተከታተላችሁን በጣም እናመሰግናለን የፎር ኤልስ ስኪልስ አካዳሚ ቤተሰቦች ካልሆናችሁ ሰብስክራይብ የሚለውን ሂት አርጉና ጆይን አርጉ እንዲሁም ቪዲዮውን ከወደዳችሁ ላይክ እና ሼር ማድረጋችሁን አትርሱ ስለምትከታተሉን በጣም እናመሰግናለን መልካም ጊዜ ይሁንላችሁ ባይ ባይ